በአለማችን ላይ ስፍር ቁጥር የሌላቸው መስጂዶች እንዳሉ ይታወቃል። ለዛሬ አለማችን ላይ ካሉት መስጂዶች መካከል ለየት ያለ ታሪክና የኪነ ህንጻ ጥበብ ከተላበሱት ውስጥ ጥቂቶቹን እናስቃኛችሁ። አልሃራም መስጂድ መስጂድ አልሃራም ቅዱሱ መስጂድ ወይም ታላቁ የመካ መስጂድ በእስልምና ሃይማኖት ተከታዮች ዘንድ ትልቅ ስፍራ ይሰጣል። ይህ መስጂድ በሳውዲ አረቢያ መካ ግዛት ውስጥ በመካ የሚገኘውን የካባ አካባቢን የሚያጠቃልል ሲሆን እያንዳንዱ ሙስሊም ከተቻለ በህይወቱ ቢያንስ አንድ ጊዜ ማከናወን ያለበት ከሐጅ ጋር ከተገናኙት የሐጅ ስፍራዎች መካከል አንዱ ነው። እንዲሁም በአመት ውስጥ በማንኛውም ጊዜ ሊደረግ የሚችለው ትንሹ የኡምራ ጉዞ ዋና ቦታም ነው። የሁለቱም የሐጅ ስነ ስርዓቶች በመስጂዱ ውስጥ ያለውን ካዕባን መዞርን ያጠቃልላል። ታላቁ መስጂድ እንደ ጥቁር ድንጋይ፣ የዛምዛም ጉድጓድ፣ ማቃም ኢብራሂምና የሳፋና የማርዋ ኮረብታዎች ያሉ ሌሎች በእምነቱ ተከታዮች ዘንድ ተፈላጊ የሆኑ ስፍራዎችን ያጠቃልላል። ካዕባ በታላቁ መስጂድ መሃል ላይ የሚገኝና በእስልምና እጅግ የተቀደሰ ቦታ ላይ የሚገኝ የኪዩብ ኦይድ ቅርጽ ያለው ህንጻ ነው። እንደ ጸሎትና ሐጅ ላሉ እስላማዊ ስርዓቶች ወቅት የሚዞር ልዩ ቦታ ነው። ጥቁሩ ድንጋይ የካዕባ ምስራቃዊ የማዕዘን ድንጋይ ሲሆን በእምነቱ ተከታዮች ዘንድ ተፈላጊና በሐጅ ጉዞ ላይ ትልቅ ሚናን የሚጫወት ነው። ማቃም ኢብራሂም የአብርሃም እግር አሻራ እንዳለው የተነገረለትና ከካዕባ ቀጥሎ ባለው ክሪስታል ጉልላት ውስጥ የሚቀመጥ ድንጋይ ነው። ሳፋና ማርዋ የአብርሃም ሚስት ሐጀር ውሃ ፈልጋ በመካከላቸው የሮጠችባቸው ሁለት ኮረብቶች ናቸው። መስጂድ አልሐራም የዓለማችን ትልቁ መስጂድና በዓለም ላይ ካሉት እጅግ ውድ ህንጻዎች አንዱ ሲሆን በአንድ ጊዜ ብቻ 4 ሚሊዮን ሰዎችን ማስተናገድ ይችላል። ለአመታት ትልቅ እድሳትና ማስፋፊያም ተደርጎበታል። በተለያዩ ኸሊፋዎች፣ ሱልጣኖችና ነገስታት ቁጥጥር ስር የነበረ ሲሆን አሁን በሳውዲ አረቢያ ንጉስ ቁጥጥር ስር ይገኛል። ሻባሃር መስጂድ ፓኪስታን ኦቨርናይት ሞስኮ ሻባሃር መስጂድ በፓኪስታን ላሆር በሻህ አላሚ ሰፈር ውስጥ በቅኝ ግዛት ዘመን የነበረ በአንድ ለሊት እንደተገነባ የሚነገርለት መስጂድ ነው። እንደ አውሮፓውያን አቆጣጠር በ1917 አካባቢ በአካባቢው ሂንዱዎችና ሙስሊሞች መካከል የተፈጠረውን አለመግባባት ተከትሎ መስጂዱ በአንድ ለሊት እንደተሰራ ይነገራል። ነገሩ እንዲህ ነው የሆነው። በአካባቢው በነበሩ ሂንዱዎችና ሙስሊሞች መካከል የስሪ ማርላ ቦታ ባለቤትነትን በተመለከተ የተፈጠረ አለመግባባት ነበር። ያለመግባባቱ ምክንያት ደግሞ አንድ ሙስሊም ባዶ ቦታ ላይ ጸሎት ካደረገ በኋላ በአካባቢው ያሉ ሂንዱዎችን ያበሳጨ ጉዳይ በመሆኑ ነበር። እናም ሁለቱም ማህበረሰቦች የአምልኮ ቤታቸውን በዚያ የመገንባት ፍላጎት እንዳላቸው ገለጹ። ጉዳዩ ለእንግሊዝ ቅኝ ገዢ ባለስልጣናት የቀረበ ሲሆን አጫቃጫቂው ጉዳይ የየትኛው ማህበረሰብ እንደሆነ ለማወቅ ዳኛ ወደ ቦታው ለመላክ ወሰነ። አንድ የሙስሊም ጠበቃ የብሪታንያ ባለስልጣናት ለሂንዶች ያደላሉ ብለው ቢያስቡም ሃይማኖታዊ ቦታዎችን ላለማደናቀፍ ቃል በመግባታቸው የቦታው ባለቤትነት እንዲታወቅ ዳኛው ከመምጣቱ በፊት ማህበረሰቡ በቦታው ላይ መስጂድ እንዲሰራ መከረ። ጋማ ፓሃልዋን በተባለ የአካባቢው ታጋይ መሪነት ሙስሊም በጎ ፈቃደኞች ከኢሻ ሰላት በኋላ መስጂዱን ለመስራት መሰባሰባቸው ተነግሯል። ለሊቱን ሙሉ ሲገነቡ አድረው መስጂዱ የተጠናቀቀው በጧቱ ፈጅር ሰላት ነበር። እናም ዳኛው መጥተው መስጂዱን ሲያዩ ሙስሊሙን ማህበረሰብ ደግፈው ወሰኑ። ሲያሚውም እንዲሁ ከተገነባበት ሁኔታ ጋር የተያያዘ ሲሆን ሻባሃር ማለት ሙሉ ለሊት ማለት ነው። መስጂዱ ኢንዶስላማዊ አርክቴክቸርን የተከተለ የኪነ ህንጻ ዘይቤ የሚያንጸባርቅ ሲሆን ይህ የኪነ ህንጻ ዘይቤ በእስላማዊ መርሆችና ዓላማዎች የሚሰራ የህንድ ክፍለ ሀገር አርክቴክቸር ነው። ከመስጂዱ ስር አንዳንድ ሱቆች አሉ። የጠባብ ደረጃዎች ስብስብ ሻባሃር መስጂድ ወደሚገኝበት የመጀመሪያው ፎቅ ይመራናል። የመስጂዱ 76 ካሬ ሜትር ስፋት ደረጃ የውዱ ክፍልና የጸሎት ክፍልን ያጠቃልላል። በአጠቃላይ በቦታው ውስንነት የተነሳ በማንኛውም ጊዜ ከ12 ሰዎች በላይ ለጸሎት መሳተፍ አይችሉም። በመሬት ወለል ላይ ያለው በር የፓኪስታናዊው ገጣሚና ፈላስፋ መሐሙድ ኢቅባል የተናገረውን ጥቅስ በያዘ ባነር ያጌጠ ነው። ሰማያዊ መስጊድ ቱርክ ኢስታንቡል
በይፋዊ ስሙ ሱልጣን አህመድ መስጂድ በቱርክ ኢስታንቡል የሚገኝ የኦቶማን ዘመን ታሪካዊ ኢምፔሪያል መስጂድ በ1609 እና 1617 በቀዳማዊ አህመድ የአገዛዝ ዘመን የተሰራ ሲሆን ዛሬም ድረስ በእድሳት ግንባታ ላይ የሚገኝ መስጂድ ነው። ይህ መስጂድ በርካታ ቱሪስቶችን የሚስብ በጣም ታዋቂ ከሆኑ የኦቶማን ኪነ ህንጻ ምልክቶች መካከል አንዱ ነው። ይህ መስጂድ በቀዳማዊ አህመድ ትእዛዝ መሰረት በትልቅነቱ 20 ሶፊያ የነበረውን ግርማ ሞገስ የሚያስነቅ ግዙፍ መስጂድ ለመስራት ታስቦ በሱልጣን አህመድ አደባባይ ፊት ለፊት በ20 ሶፊያ ተቃራኒ አቅጣጫ እንደተገነባ ይነገራል። በውስጡ በሚገኙት የውስጥ ግድግዳዎችን በሚሸፍኑ ሰማያዊ ንጣፎች ምክንያት ሰማያዊ መስጂድ የሚለውን ስያሜውን ያገኘ ሲሆን ንጣፎቹ የተሰሩት በቱርክ ውስጥ በመተገኝ ኢዝኒክ በተባለች ከተማ ነው። ከተማዋ በሸክላ ስራ ተታወቀ ነበር። በመስጂዱ ውስጥ በአበባ ንድፍና እስላማዊ ያጻጻፍ ጥበብ በሆነው ካሊግራፊ የተገጡ ከ20 ሺህ በላይ ንጣፎች አሉ። የመስጂዱ ዲዛይን ቀደም ሲል በ16ኛው ክፍለ ዘመን መጀመሪያ ላይ በሚማር ሲናን በተነደፈው ሼህ ዛዴ መስጂድ ዲዛይን ላይ የተመሰረተ ነው። የጸሎት አዳራሹ 64 በ72 ሜትር ስፋት ያለው ሲሆን ዲያሜትሩ 23.5 ሜትር የሆነ ማዕከላዊ ጉልላት አለው። ጉልላቱ በአራት ከፊል ጉልላቶች የተከበበ ሲሆን እያንዳንዳቸው በሶስት ትናንሽ ከፊል ጉልላቶች የታጠቁ ናቸው። መስጂዱ ከውጪ 6 ሚናሬቶች አሉት ሲሆን የውዱእ መገልገያዎችና ከሶላት አዳራሽ በፊት ያለ ትልቅ ግቢን ያካተተ ነው። የመስጂዱ የኪነ ህንጻ ባለሙያ መህመት አጋ የአርክቴክት ሲናንን ሐሳቦች በማዋሃድ እጅግ በጣም ግዙፍ መጠንንና ግርማ ሞገስን የተላበሰ እንዲሆን አስቦ ሰርቶታል። የብሉ መስጊድ ወይም ሰማያዊ መስጊድ ለኦቶማን ኢምፓየር ታሪክና ለኢስታንቡል ከተማ ካለው ባህላዊ ጠቀሜታ የተነሳ ዛሬ ግዙፍ የቱሪስት መዳረሻ ነው። ብዙ ሰዎች ወደዛ የሚሄዱት የህንጻ ውበቱን ለማየት ብቻ ሳይሆን አሁንም በመስጂድ ውስጥ በሚደረጉ የዕለታዊ የጸሎት አገልግሎቶች ላይ ለመሳተፍም ጭምር ነው። በነገራችን ላይ 20 ሶፊያ መስጂድና ሰማያዊው መስጂድ በመካከላቸው የ2 ደቂቃ የእግር ጉዞ ርቀት ብቻ ነው የሚገኘው።